ከሚገኙት አገር ስከት መካከለ አንዱ የሆነው የሰሜን አፍሪካ አገር ስከታችንም በበጀት አመቱ መንፈሳዊ ማህበራዊ አስተዳደራዊና ልማታዊ ስራዎችን በእግዚአብሔር ቸርነት ያከናወነ ሲሆን በሰባካውያ ባላት በማበረካናት በሰንበት ትምህርት ቤት ወጣቶችና መመናን ተባባሪነት የተከናወኑ ተክላላ ስራዎችን ለሚከተለው ቀርቧል። አንድ የብፁዕ አቡነ ማቴዎስ ሊቀጳጳስ ሐዋርያዊ ጉዞዎችና ጉብኝቶችን በተመለከተ የቅዱስ ሲኖዶስ ምልዓተ ጉባኤ ከሐምሌ 6 ቀን 2015 ዓ.ም ተመረጀ ጀምሮ ብፁዕ አቡነ ማቴዎስን የመገናኛ ብዙሃን ስርጭት ድርጅት የበላይ ኃላፊ ሊቀጳጳስን የምስራቅና የሰሜን አፍሪካ አህጉረ ስብከት ሊቀጳጳስ አድርጎ ስለመደበልን በስደት ላይ ላለን ካህናትና ምዕመናን ከፍተኛ ደስታ ፈጥሮልናል። የብፁዕነታቸው መመደብ በእኛና በአታ ቤተክርስቲያናት መካከል የነበረን ግንኙነት የበለጠ አጠናክሮታል። ስለሆነም ብፁዕነታቸው በአገረ ስብከታችን የመጀመሪያውን ሐዋርያዊ ጉዞ መስከረም 4 ቀን 2016 ዓ ም ለማድረግ ግብፅ ካይሮ ዓለም አቀፍ አየር ማረፊያ ሲደርሱ በማበረካናትና የሰባካውያን አባላት የፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶችና ምዕመናን ደማቅ አቀባበል ተደርጎላቸዋል። ብፁዕነታቸው መስከረም 4 ቀን 2016 ዓ ም በዋናው ከተማ በካይሮ የሚገኙትን መቤታችን በስደቷ ወቅት ከልጇ ከወላጇ ጋር ያረፈችባቸውን ቅዱሳት መካናት ተዘዋውረው ጎብኝተዋል። የቅዱስ ባርጦስ ጥንታዊ መንበር በነበረችው አሌክሳንድሪያ ከተማ በታሪካዊ ቅዱስ ማርቆስ ካቴድራል በመገኘት በቦታው ተሰብስበው ለነበሩ ካህናትና ምዕመናን አባታዊ ቡራኬና ትምህርተ ወንጌል ሰጥተዋል። መስከረም 6 ቀን 2016 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በካይሮ መርሶዮት መድኃኔዓለም ቤተክርስቲያን በዕለተ ሰንበት ቀድሰው አቁርበዋል። ሰፊ ትምህርተ ወንጌልና አባታዊ መመሪያ አስተላልፈዋል። ከዚህም በኋላ በደብሩ የሰበካ ጉባኤ ጽሕፈት ቤት ተገኝተው ከሰበካ ጉባኤ አባላት ጋር ሰፋ ያለ ውይይት አድርገው የሥራ መመሪያ አስተላልፈዋል። መስከረም 7 ቀን 2016 ዓመተ ምህረት ብፁዕ ወቅዱስ አቡነ ተዋድሮስ ፓትርያርክ በልዩ ጽሕፈት ቤታቸው ብፁዕነታቸውን ተቀብለው እንኳን ደህና መጡ ወደ ሁለተኛ ቤቶ በማለት መልካም ምኞታቸውን ከገለጹላቸው በኋላ ፓትርያርኩ ከሁሉም አስቀድመው ስለ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወጨጌ ዘመንበረ ተክለ ሃይማኖት የጤንነት ሁኔታ ከጠየቁ በኋላ አያይዘውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጋጠማትን ወቅታዊ ችግር አስመልክቶ ከብፁዕነታቸው ጋር ሰፊ ውይይት አድርገዋል። በመቀጠልም ስለ ሁለቱ አብያተ ክርስቲያናት የወደፊት ግንኙነት መጠናከር በተመለከተ በግብፅ ስላለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ስለ ማኅበረ ካህናት እና ምዕመናን ጥበቃ አስመልክቶ ሰፊ የጋራ ውይይት አድርገዋል። በመጨረሻም ብፁዕነታቸው ለብፁዕ ቅዱስ አቡነ ተዋድሮስ የተለያዩ ስጦታዎችን አበርክተዋል። ስለተደረገላቸውም አቀባበል ምስጋና አቅርበዋል። የተመደቡበትንም ደብዳቤ ለቅዱስነታቸው አስረክበዋል። መስከረም 8 ቀን 2016 ዓ ም በግብፅ ተወልደው በደብሩ የአብነት ትምህርት ቤት የግብረ ዲቁና ትምህርታቸውን ላጠናቀቁ 9 ኢትዮጵያውያን ሕፃናት የዲቁና ማዕረግና ለአንድ ዲያቆን የቅስና ማዕረግ ሰጥተዋል። የብፁዕነታቸው ሐዋርያዊ አገልግሎትና ጉዞ አስመልክቶ ለአንድ ሳምንት በኮፕቲክ ኦርቶዶክስ ቤተ ክርስቲያን የቴሌቪዥን ስርጭት ሽፋን ተሰጥቶት ተላልፏል። 2 ስብከተ ወንጌልና ሐዋርያዊ አገልግሎትን በተመለከተ ስብከተ ወንጌል የቅድስት ቤተ ክርስቲያን የጀርባ አጥንት በመሆኑ በግብፅ ካይሮ መርሶዮት መድኃኔዓለም ቤተ ክርስቲያን ስብከተ ወንጌል በሰንበት በወር በዓላት ልዩ መርሐ ግብር በማዘጋጀት በደብሩ በሚገኙት መምህራንና ለጉብኝት ወደ ግብፅ የሚመጡትን ብፁዓን ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያንን በመጋበዝ ሰፊ የስብከተ ወንጌል አገልግሎት ተሰጥቷል። በተለይም
ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ቅዱስ ሊቀጳጳስ በግብጽ ካይሮ ስላበረከቱልን ታላቅ የወንጌል አገልግሎትና አባታዊ ቡራኬ ጉባኤው እንዲያመሰግንልን በታላቅ አክብሮት ጠይቃለሁ። ከዚያም ጋር ለስድስት ተከታታይ ወራት ከመመናንና ከሰንበት ትምህርት ቤት አባላት ለተመረጡ 45 ወጣቶች በአካልና በኦንላይን መሰረታዊ ትምህርት ሃይማኖት፣ ክርስቲያናዊ ስነ ምግባር፣ የቤተክርስቲያን ታሪክ በዓለም መድረክና በኢትዮጵያ የመጽሐፍ ቅዱስ ጥናትና ስርዓተ ቤተክርስቲያን ተመርቀዋል። በግብጽ፣ በሊቢያ፣ በፖርት ሱዳን፣ በቻድ ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ከማኅበረ ቅዱሳን የውጭ ማዕከላት አገልግሎት ዋና ክፍል ጋር በመተባበር በዙም በየሳምንቱ ሮብና አርብ ትምህርተ ወንጌል ተሰጥቷል። በዚህ አገልግሎት ብዙዎች ለንስሐ የሚገባ ፍሬ አፍርተዋል። መንፈሳዊ አገልግሎትንም በተመለከተ በሰንበት በወርና በዓመታዊ ክብረ በዓል የጸሎተ ኪዳን የቅዳሴና የማኅሌት አገልግሎት ተሰጥቷል። የመልካም አስተዳደር የሰንበት ትምህርት ቤትን በተመለከተ የልማት ሥራዎችን በተመለከተ በመጽሔቱ ላይ የተቀመጠ ስለሆነ ወደሚቀጥለው ሄዳለሁ። ስድስት ምግባረ ሰናይን በተመለከተ አብዛኛው በግብጽ፣ በሱዳን፣ በሊቢያ ሆነ በሌሎቹም አፍሪካ ሀገራት ውስጥ የሚኖሩ ኢትዮጵያውያን በተለያዩ ምክንያት በስደት ከሀገር የወጡ በመሆኑ ጥሩ ስራ እናገኛለን፣ ወደ ሶስተኛ ሀገር እንሻገራለን ብለው በተሳሳተ መረጃ የወጡ ወጣቶች ናቸው። ነገር ግን የጠበቁት ሳይሆን ሲቀር ብዙ መከራ ያጋጥማቸዋል። በዚህ ወቅት ቤተክርስቲያናችን እምነትን የቤተክርስቲያናችን ምዕመናንን በማስተባበር አቅም የፈቀደውን የበጎ አድራጎት ስራ የሃይማኖት ልዩነት ሳታደርግ አከናውናለች። ለምሳሌ በተለይ ረዳት ቤተሰብ የሌላቸው ቁጥራቸው ብዙ የሆኑ ወገኖቻችን የጤና መታወቅ ወይም እክል ሲገጥማቸው እንዲታከሙ አድርገናል። ወደ አገር ቤት ለመመለስ የመጓጓዣ ችግር ያጋጠማቸውን ድጎማ በማድረግ ወደ አገራቸው እንዲመለሱ አድርገናል። በከባድ ህመም ተይዘው የሚሰቃዩትን በጠበል እንዲጠመቁ በማድረግ ወደ አገር ቤት ተመልሰው ጤንነታቸው እንዲከታተሉ ምክር ተሰጥቷቸዋል። በዚህም ብዙዎች ተጠቃሚ ሆነዋል። የህሊና አለመረጋጋት፣ የአይምሮ መቃወስ ያጋጠማቸውን ሕክምና እንዲያገኙ በማድረግ በመምከር እንዲረጋጉ ከተደረገ በኋላ ወደ አገር ቤታቸው እንዲመለሱ ተደርጓል። ሕይወታቸውም በዚህ በሚያልፍበት ጊዜ ደግሞ አስክሬናቸው ወደ አገር ቤት በመሸኘት በክብር ሥርዓተ ቀብራቸው እንዲፈጸም አስፈላጊ ወጪ ተሸፍኗል። ሰባት የሰሜን ሱዳን ካርቱም አሁናዊ ሁኔታ። ቅዳሜ ሚያዝያ 7 ቀን 2015 ዓ.ም ለሰሜን ሱዳን ብቻ ሳይሆን በካርቱም ለምትገኘው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሩ ቀን አልነበረም። በዕለቱ ካህናትና ምዕመናን ለትንሣኤ በዓል ዝግጅት እያደረጉ ሳለ በድንገት እስካሁን የቀጠለው የእርስ በርስ ጦርነት ተጀመረ። በተከሰተው ወቅታዊ ሀገራዊ ችግር ምክንያት የትንሣኤ በዓል በተወሰኑ ካህናትና በጣት የሚቆጠሩ ምዕመናን በተገኙበት በለሆሳስ ታስበዋል። ችግሩ እየበረታ በመሄዱ ምክንያት የምዕመናን ሕይወት አደጋ ውስጥ በመግባቱ ከፍተኛ ፍልሰት ቀስ በቀስ ሰው እንዳይገኝበት ሆኖ ወደ ምድረ በዳ ተቀየረ። ካህናቱም ታቦታቱንና ንዋየ ቅድሳቱን ይዘው በአስቸጋሪ በሆነ ሁኔታ ተጉዘው በምዕራብ ጎንደር አገረ ስብከት በአደራ አስቀመጡ። ምዕመናንም አጥቢያቸውን ለቀው ዳግም ተሰደዱ። የሰዓቴ ስላለቀ ያውቃለሁኝ። በዚህ ዓመት ገቢ ያደረግንበትን የ226,000 ብር ገቢ ያደረግንበትን ደረሰኝ ብፁዕ አባታችን አቡነ ማቴዎስ ለብፁዕ ቅዱስ አባታችን እንዲያበረክቱልን በታላቅ አክብሮት ጠይቃለሁ። ይሄ ከአንድ ቤተክርስቲያን ብቻ የሆነ ነው። ሪፖርቱ እንደተገለጠው በሊቢያና በሱዳን ያለውን ችግር ገልጠናል። ብፁዕነታቸው ለብፁዕ ቅዱስ አባታችን እንዲያረክቡልን በታላቅ አክብሮት ጠይቃለሁ።